ሰላም ዲናችሁ ቻናል ቤተሰቦች ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ከባለፈው የቀጠለውን ክፍል ይዤላችሁ መጥቻለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም ይሄንን ቪዲዮ ከወዳችሁት ላይክ በማድረግ መጀመራችሁ እንዳትረሱ። ወደ ቪዲዮ ስንገባ ባለፈው kinemaster እንደከፈትን ነበር ያቆምነው። kinemaster ትከፍቱና 16 በ9 ታርጉታላችሁ ማለት ነው። 16 በ9 ያርጋችሁ አዲስ ፕሮጀክት ከፍታላችሁ። ከዛም የፈለጋችሁትን ባግራውንድ መጠቀም ትችላላችሁ። እኔ ግን ነጭ ባግራውንድ ተጠቀማለሁ ማለት ነው። ከዛም በመትፈልጉት ደቂቃ ታስተካክላላችሁ። በመጀመሪያ ቢትሲንክ ላይ የሰራችሁትን ቪዲዮ ደቂቃ አስተካክላችሁ ደቂቃውንም እዚህ በዛው ልክ ታስተካክላላችሁ ማለት ነው። ከዛም ቢትሲንክ ላይ የሰራችሁትን ግሪን ስክሪን ቪዲዮ አድ ታረጉታላችሁ ማለት ነው። መጀመሪያ ግሪን ስክሪን ተጠቀምነው እዚህ በቀላሉ እንዲጠፋልን ነው ማለት ነው። ከዛም ስፕሊት ታረጉታላችሁ ከስክሪኑ እኩል እንደምታዩት እኔ ከስክሪኑ እኩል አድርጌዋለሁ ማለት ነው። ደቂቃውንም እንደምታዩት አነስ ብሏል። ስለዚህ እኩል ታደርጉታላችሁ ማለት ነው። ደቂቃውን ካስተካከላችሁ በኋላ ግሪን ስክሪን ነው ታጠፉታላችሁ ማለት ነው። እንደምታዩት ወደ ላይ ከፍ ታደርጉ ክሮማ ኪ የሚል አለ። እሱን ኦን ስታደርጉ እንደዚህ ይመጣላችኋል ማለት ነው። ፕሌይ ስትሉትም በሚገርም ሁኔታ ቢትሲንክ ላይ የሰራችሁት በሚገርም ባክግራውንድ ይወጣላችኋል ማለት ነው። እንደዚህ አድርጋችሁ በቀላሉ ባክግራውንዱን ታጠፋላችሁ። ነገር ግን ይሄ ቪዲዮ ከረዘመባችሁ ማለትም እንደምታዩት 18 ደቂቃ ነው። 18 ደቂቃ ሙሉ ኢንትሮ ካስጠላችሁ ማሳነስም ትችላላችሁ ማለት ነው። ግሪን ስክሪኑ እንደዚህ አድርጋችሁ ካጠፋችሁ በኋላ መጨረሻ ላይ እንደምታዩት ሎጎ ይቀራል። ሎጎ የሚቀርበት ጋር ጽሁፍ አስገባለሁ ማለት ነው። ቴክስት የሚለውን ነክታችሁ የቻናላችሁን ስም ታስገባላችሁ ማለት ነው። እኔ የቻናሌን ስም አስገባለሁ። የቻናላችሁን ስም ካስገባችሁ በኋላ ፎንቱን ትቀይሩታላችሁ ማለት ነው በፈለጋችሁት። እኔ አንዱን አድርጓለሁ ማለት ነው። እሱን ካደረጋችሁ በኋላ ከለር አለ፣ ከለሩንም ትቀይሩታላችሁ። ያኔ ነጭ ነበረ፣ በነጭ ባክግራውንድ ነጭ ጽሁፍ ስለማይሆን ጥቁር አድርጓለሁ። እናንተም በመረጣችሁት ባክግራውንድ የሚስማማውን ትመርጣላችሁ ማለት ነው። እሱን ካስተካከላችሁ በኋላ ሳይዙ ምናምን አስተካክላችሁ ኦኬ ትሉታላችሁ ማለት ነው። ፎንቱን ካስተካከላችሁ በኋላ ኢን አኒሜሽን አለ፣ ማለትም የጽሁፉ አገባብ የሚለውን በሚሆናችሁ ታስተካክላላችሁ ማለት ነው። እኔ ከተዘረዘሩ ውስጥ አንዱን እመርጣለሁ። ኢን አኒሜሽን ካስተካከላችሁ በኋላ ደግሞ አውት አኒሜሽን የሚል አለ መጨረሻ ላይ አወጣጡን እሱንም ታስተካክሉታላችሁ ማለት ነው። አሁን ጨርሰናል። እንደምታዩት በሚገርም ሁኔታ ኢንትሮአችንን ሰርተናል ማለት ነው። ነገር ግን አንድ የሚቀረን ነገር አለ። እንደምታዩት የቪዲዮ ደቂቃ 18 ሰከንድ ነው። 18 ሰከንድ ደግሞ ተመልካቻችሁን ሊያሰለች ይችላል ኢንትሮ ሲሆን። ስለዚህ እንደዛ ከምታደርጉ ቪዲዮኒኛውን ኤክስፖርት አድርጉና ያንን እንዴት ማሳጠር እንደምትችሉ አሳያችኋለሁ ማለት ነው። ይሄኛውን ጨርሳችኋል። ስለዚህ ኤክስፖርት አድርጉታላችሁ ማለት ነው። ፉል ኤችዲ ቢሆን አሪፍ ነው። ከዛም እሱን ኤክስፖርት ካደረጋችሁ በኋላ ድጋሚ ሌላ ፕሮጀክት ክሬት ታደርጋላችሁ ማለት ነው። አዲሱን ፕሮጀክት ክሬት ካደረጋችሁ በኋላ አሁን ኤክስፖርት ያደረጋችሁትን ቪዲዮ አድ ታደርጋላችሁ ማለት ነው። እኔ እንደምታዩት አሁን የሰራሁትን ቪዲዮ አድ አድርጌዋለሁ። ፕሮጀክቱን እንደምታዩት ክሬት ብዬ የሰራሁትን ቪዲዮ አሁን አስገብቻለሁ። እንደምታዩት 18 ሰከንድ ነው። 18 ሰከንድ የነበረውን እንዴት አድርገን ከ10 ሰከንድ ማሳነስ እንደምንችል አሳያችኋለሁ ማለት ነው። እንደምታዩት እዚህ ጋር አፕ ሪቪው ምናምን የሚለውን ሁሉንም ነገር ሁለቴ ነው የሚያሳየው። ማለትም አንድ ዙር ያሳይና ድጋሚ ይደግመዋል ማለት ነው። እናንተ የሚደግምበትን ደቂቃ አይታችሁ ትቆርጣላችሁ ማለት ነው። እንደምታዩት የመጨረሻው ሎጎ ነው። ሎጎን ደግሞ ስለሆነ የሚጀምረው ከዚህ ጋር እቆርጠዋለሁ ማለት ነው። እንደዚህ አድርጋችሁ በትክክል ከቆረጣችሁት የማያስጠላ ምርጥ ኢንትሮ በሚገርም ሁኔታ ይወጣላችኋል ማለት ነው። እንደዚህ አድርጋችሁ ለቻናላችሁ ያበደ ኢንትሮ መስራት ትችላላችሁ ማለት ነው። ይሄንን ይመስላል። እንዴት አድርገህ ኢንትሮን ሰራህ ያላችሁኝ፣ በዚህ መልኩ ነው ኢንትሮ የምሰራው። እንደዚህ አድርጋችሁ እናንተም ለቻናላችሁ ያበደ ኢንትሮ መስራት ትችላላችሁ ማለት ነው። ቪዲዮን ከወዳችሁት ላይክ ማድረጋችሁ እንዳትረሱ፣ እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። የዛሬው ቪዲዮ ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም።